በስመ ወወል ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉ ዚያ ቤተሰቦች እንደምናደራችሁ አዳራችሁ አሜን አባቶቻችን አምላክ ሉድ እግዚአብሔር ዛሬም ዘወትርም በፍጠረታታ እንደበት ሁሉ የተመሰገነ ይሁን እንደተለመደው አጫጭር መረጃ ይሸመጥቻ አለው ቀዳሚ መረጃችን በብፁ አቡን አብርሃም ላይ የተከፈተውን ስም ማጥፋት የተመለከተ መረጃ ነው ይፋ የምናደርገው ሰሞኑን እያየን ነበር መረጃዎችን ማን እንደለቀቀ ለማጣራትም እየሞከር ነበር እንግዲህ ቴሌግራም ላይም የተወሰነ ልከንላችሁ ነበረ በተለይ በአንዳንድ የማህበራዊ ገጾች ሲዘዋወር ነበረ ስለ ብፁ አብና አብርሃምን በተመለከተ የተቀነባበሩ እሳቸው እንደጻፉት ተደርገው የተጻፉ ደብዳቤዎች ነበሩ ይህን ደብዳቤም እንግዲህ እሳቸው ናቸው የጻፉት ብለው በተለይ የጥፋት ኃይሎች ኦነግና ኦነግ የሚደግፉ አካላት እንዲሁም በአብዛኛው እነሱ ናቸው ሌሎችም አክቲቪስቶችን ሲያጋሩ የሌሎች እምነት ተቋማትም ሲያደረጉ የነበሩት ነገር አለ ምንድ ነው የሚለው ለመሆኑ ደብዳቤው የሚለውን ከደብዳቤው ልጀምር አንድ ደብዳቤ ብቻ አይደለም በነገራችን ላይ ሁለት ሶስት ደብዳቤ አድርገው ነው ያወጡት ሲጀመር እሳቸው ጠቅላይ ቤተ ክነትን ወክሎ የሚላክን ደብዳቤ በባህር ዳር አይለፎተም የቀሽምነታ ብዙ ነው በነገራችን ላይ ብዙ ነው ቤተክነቱም መግለጫ የቤተ የቤተክነቱ መግለጫ ቀድሜ ላውበብላችሁና እንትን ላድርግ ደብዳቤው ምን ይላል ዛ ምን አለው የሚለው ደግሞ እኔ ነግራችኋለሁ እንዲህ ይላል ክነት ዘግቶ ቢሆን ደብዳቤው ከተለቀቀው ለሶስት ቀኑ ነው ግን ዛሬ ገና ትናት ማታ ነው ደብዳ ቤተ ክነት መግለጫ ወጣው እንዲህ ይላል በአንዳንድ ማህበራዊ ገጾች የተዘዋወረ የሚገኘውና በብፁ አቡን አብርሃም የመንበረ ፓትሪያክ ጠቅላይ ቤተ ክነት ዋና ስራ እስኪ እንደ አስኪያጅ ና የባህር ላይ ሀገር ስም እንደወጣ በማስመሰል የተለቀቀው ከዚህ በታቸው የሚታየው ደብዳቤ ፍጹም ያሰት ሆን ተብሎ ተቀነባብሮ ባብሮ ተሰርቶ የተለጠፈ መሆኑን እንገልጻለን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን መንበረ ፓትሪያሪክ ጠቅላይ ስፈት ይላል እንግዲህ ሰኔ 14 ቀን የጻፉት አዲስ አበባ ኢትዮጵያ ብለው ማስተባበያዊ የወጣው ማለት ነው እጅግ በጣም ዘግተው ነው ያወጡት አንደኛ አንዱን ደብዳቤ ብቻ ነው እነሱ ያዩት ግን በጣም ብዙ ደብዳቤ ነው በሳቸው ስም ወጥቶ እየተዘዋወረ ያለው ምንድን ነው የሚለው ካላችሁኝ እንዲህ ይላል ደብዳቤው ሲጻፍ እንዲህ ይላል ለብጾ ቅዱስ አቡነ ቄርሎስ ባሉበት ለድርድሩ ራሳችሁን እንድታዘጋጁ ስለማሳወቅ ይላል እንግዲህ ዚህ ጋር እንጀምር መጀመሪያ ገና ሲጀመር ርዕሱ ለብዙ ቅዱስ ነው ብዙ ወቅዱስ የሚባል ማን ነው አሁን በኢትዮጵያ ቤተክርስቲያን ከብዙ ቅዱስ አቡነ ማቴያስ ውጭ ሌላ ብዙ ቅዱስ የሚባል አለ ወይ የለም ገና ፎርጅድ የሚጽፈው ሰው እንኳ ስላጠራር እንኳ ምን እንደሆነ አቅም ማን ብዙ ቅዱስ እንደሚባል እኳ ማን ፓትሪያሪክ ፓትሪያሪክ ለሆነ ብቻ ሰው ነው የሚሰጠው ብዙ ቅዱስ የሚለው ማረግ ቅዱስ የሚለው ማረግ የሚሰጠው ፓትሪያሪክ ለሆነ ሰው ነው አሁን በኢትዮጵያ ደግሞ አንድ ፓትሪያሪክ ብቻ ነው ያሉት ስለዚህ እንኳ አውቁም ገና ደብዳቤው ውሸት መሆኑ የምታውቁት ገና ዚህ ይጀምራል ሌላውን እንተወና ማለት ነው አንዳንዶቹ እንዳውም የፊደል የምናምን ፊደሉ ምኑ ምኑ ችግር እንዳለበት ያሳዩ ያሉ እዛ መሄድ ራሱ አስፈልገው ገና መጀመሪያው ላይ ብጽ ቅዱስ የሚለው ለድርድር ራሳችሁ እንድታዘጋጁ ብሎ እዛ ተንኮል ይመርጣል እንደሚታወቀው አሁን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን በብዙ ሁኔታ እየተፈተነች ያለችበት ወቅት ላይ ነው ያለ ስለዚህ ወቅታዊ ፈተና መካከል በትግራይ ቤተክነት አስር ሊቀነባጳሳት እንሾማለን መባሉና ኦሮሞና ሸዋ እንግዲህ መልከቱ ኦሮሞና ሸዋ ደግሞ ይብል አንድ በመሆን ጊዜው የኛ ነው በማለት እንግዲህ መልከቱ ኦሮሞና ሸዋ ጊዜው ነው በማለት 25 ሊቀነባጳሳት መሾማቸውና እንግዲህ ለርቅ ዝግጁ አለመሆናቸው ቤተክርስቲያናችን ክፉኛ እየፈተናት ይገኛል ስለሆነም ሁሉን አቀፍ ምክክል ሊደረግ ስለሚችል ስለሚደረግ እናንተን በዚህ በፊት በተነጋገር ነው መሰረተ መልከቶ እንግዲህ አንደኛ ብዙ አቡነ አብርሃም ን አንዳንዶች ሲናገሩ የትግራይ ጠላት ያደረጓቸዋል እዚህ ላይ ደግሞ ኦነጎች ደግሞ የሰሩት እንትን ላይ ደግሞ ታሁን በፊት በተነጋገረው መሰረት አዲስ አበባ ያሉትን መነኮሳት አስር አጳሳ ሹማችሁ ለድርድር ከወዲሁ እንድታዘጋጁ በሉ ዚሄር ሳውቃሉ ተብሎ ብፁ አቡነ አብርሃም እንግዲህ ይታያችሁ ህገወጥ ጳጳ ሹሙል ብለው እየጠየቁ ማለት ነው ምን ያህል ዋጋ እንደከፍሉ ያውቁታል በፊት በተሾሙት ጭራሽ የማይመስል ነገር ትንሽ ማይመስል ነገር ማለት ነው ማይመስል ነገር ስለዚህ ብዙ ክፍተት ያለበት ስፔሊንጉ ምኑን ካየ እሱን ተውትኝ እዚህ ጋር በቃልም ስለሆነ እሱ ልተወውና ብዙ ክፍተት ያለበት ነው ብዙ ክፍተት ያለበት ብዙ ነገር ነው የተጻፈው ብዙ ነገር ጽፈዋል ብዙ ክፍተትም አለበት ብዙ አይነት እንትን ነው ሌላ ደግሞ አሁንም በሳቸው ስም ይወጣለ ሌላ ደብዳቤ ደግሞ በነገራችን ላይ ማን ያለው ካላችሁ ዶክተር ብርሃነ መስቀል አበበ የሚባል ወይም ቢስማር ይሉታ አንድ ወቅት ቀሮነን ቢስማር ኦሮሚያ በሙሉ ቢስማር መንገዱን በሙሉ ተከሉበት ያለ ሰው ነው እግዲህ ይታያችሁ ኦረሚያን አጠቃላይ በሙሉ ቢስማር ተከብላል እዛ በኋላ ስሙ ቢስማር የተባለ ሰው እነሱ ናቸው እሱን አሁን ይህን እያጋራ በዋናነት እያደረጉ ያሉት ና የተነቃበት ፎርጅድ እንኳ ማይችሉ ማለት ነው ሌላው ደግሞ ላቱ አበባው ደስታ ተብሎ አሁንም በስታቸው ስም የወጣ ነው ተብሎ በድጋሚ ትብብር እንድታደርጉ ስለመጠየቅ ይሆናል በሀገራችን ኢትዮጵያና ክርስቲያናችን ላይ የተከሰተው መንግስታዊ ሴራ ለማክሸፍ የሚደረገውን እንቅስቃሴ እርስ በተለያየ ጊዜና ሁኔታ ኢትዮ ሶስት 60 ሚዲያን የፋኑ አደረጃጀትን በገንዘብ እንደሚረዱ ተገንዝቤ ያለው በመሆኑም ኢትዮ 360 ሚዲያ 30 ዶላር እንደሚያስፈልጋቸው ገልጸውልኛል እንዲሁም ሚዲያው በገንዘብ ጥረት የተነሳ ሊዘጋ መሆኑን በንባ አሳስበውኛ ልኝ ስለሆነም 10 ዶላር ውጭ ካሉ ኢትዮጵያውያን ወገኖች ያሰባሰብኩላቸው መሆኑን እየገለጽኩኝ የተከበሩ የመንፈስ ቅዱስ ልጃችን አቶ አባው ደስታ ሆይ 20 ዶላር እንግ መ ድጋፍ እንዲያደርጉ እየተማጸንኩኝ ስለሚያደርጉት ትብብርም ሁሉ በሉ ዚሄር አመለክታለሁ አመሰግናለሁ ብሎ ደግሞ ደግሞ አመልከቱ ደግሞ ውሸቱ ህላይ ራሱ እንዳይታይ እንትኑ ንፅሁፉ ምኑ ምኑ ዓደብ ቀኑ ምኑ እንዳይታይ ነው ያረውተ ፎርጅድ ስለሆነ ማለት ነው በነገራችን ላይ ኢትዮጵያ ሆኖ ነው ወይ ሀያ ሺ ዶላር ወደ ውጭ የሚልከው ኢትዮጵያ ለመንቀሳቀሻ ዶላር አስር ዶላር ማግኘት ኮ ከባድ ማይመስል ሲሰሩ ራሱ የፎርጅዳቸው ፎርጅድ በጣም ይገርመኛል ገጠውልኛል ምናምን እንደዚህ ስፔሪንጉ ራሱ እንዲህ የሚለውን እንዳያደርጉላቸው እንዲያደርጉላቸው የሚለውን እንኳ እንዳያደርጉላቸው ተብሎ የተጻፈ ማለት ኔዝሜንት ብያሳፊጣ ስለዚህ እንዲህ አይነት ፌክ በሳቸው ስም እየተሰራ ነው ነው ስለዚህ ይሄ ለምንድን ነው አሁን ይህን ያህል ነገር የከፈቱት ካላችሁ እዛ በኋላ እንዲህ ይላሉ እነ ብርሃነ መስቀል ሲናገሩ በአሜሪካ ሀገር ሰዎች ፎርጅን እየሰሩ ያሉትም ማለት ነው ብርሃነ መስቀል እንዲሚል ጻፈ እንጂ እሱን ላንብብላችሁ እኚህ የፋኖ ጳጳስ ይላ ብፁ አቡነ አብርሃም ጳጳስ ላይ የሚወጡት መንፈሳዊና አስተዳደራዊ መረጃዎች ቤተክርስቲያኗን የሚያፈርሱ የአማኞች ስልል ቦናና እምነት የሚጎዱ ናቸው መልከቱ እግዲህ ንብርሃን መስ ራሳቸው ጽፎ ራስ ጽፎ ድ ወደ ራሳቸው ድሞ አቀን ማብሮ አቡነ ማትያስ በዚህ ደረጃ የተጠሉ ሰው በቤተ ክርስቲያኗ ቆልፍ ያስተዳድር ቦታ ላይ እንዲያገለግሉ መፍቀድ የለባቸውም ያንሷቸው ይሄ ነው እንግዲህ አላማ እሳቸው በዚህ እነሱ ነቢስማሬ በሰሩት ፎርጅድ እሳቸው እንዲነሱ ታስቦ ማለት አቤት አቤት እነሱ ብልጡ ነው ሙተው ማለት ነው እንዳው ልም ያሉ ፋራ ማለት እኔ እኮ ይሄ ዶክተር ምና የሚለው ማን እንደሚሰጣቸው ሁሉ አይገባኝ በጣም ብዙ ክፍተት አለው በጭሩ ምንም ነው ነው ምናምን ብንል ምንም የተጻፈው ራሱ ፎርጅ ዱም ቀሽን ነው በአጠቃላይ ይሄን በዚህ ልለፈው ሰዓቴ ነው የገደልኩትኝ ማንኛውም በዚህ ማሳወቅ ስለፈለኩ ነው ወደ ሌሎች መረጃዎች ልለፍ በአጠቃላይ ግን እንግዲህ ማህበር ጋንንት የሚንጫጩት አለቃቸው በደንብ ሲቀጠቀጥ ነው ይላሉ መምህራችን አባይ ብዙ ጊዜ በኋላ ተመልሰዋል ጓንደና መጣችሁ ብለና በዚህ አጋጣሚ ሰሞኑን በብፁ አቡን አብርሃም ላይ ከአጽራረ ቤተክርስቲያን መንደር የመንጫጫት ዘመቻ ተጀምሯል አባታችን የቀጠቀጡት አንድ ሀያል ጠላት አለ ማለት ነው የቁንጫ መንጋ ቤት ሲጠርግ እንግዲህ ፍንጭር ፍንጭር ይላል የመወራጨቱ ምክንያትም የቤቱ መጽዳት ነው እና የተወሰደ እርምጃ አለ ወይ ብለው እሳቸው ራሱ ይጠይቃሉና ና በአጠቃላይ የፈሩት ነገር አለ ለዛ ነው እየተራሯጡ ያሉት የሆነ ነገር አግንተው ነው ሌላው መረጃ ያሁን መዛሁ ብፁ አቡን አብርሃም ሳል ወጣም የበርሊን ደብረገነት ቅዱስ ታማኑኤል ቤተክርስቲያን ጎብኝተዋል ብፁ አቡን አብርሃም የመንበረፋ ተዳሪክ ዋና ስራ አስኪያጅ ና ባህር ዳር ሀገረሰብ ከዲቀ ጳስ ሰኔ 12 ቀን ነው እንግዲህ በበርሊን ከተማ ተገኝተው በከተማ የሚገኘውን የበርሊን ደብረገነት ቅዱስ አማኔል ቤተክርስቲያን ጎብኝተዋል በጉብኝታቸው ወቅትም ብፁ አቡነ ዲዮስናሲዩስ የጀርመንና አካባቢው እና የምስራቅ ጎጃም ሀገረ ስብከት ሊቀባጳስም ተገኝተዋል የጀርመንና አካባቢው ሀገረ ስብከት እንግዲህ መረጃውን አጋርቶ ትልቅ ደስ የሚል ነገር ነው አሁን እየሰሩ ያሉ እሳቸው እንቅስሳቸው ስራ ላይ ናቸው ሌሎቹ ደግሞ እንዲሁ ወሬ በማውራት ተጠምደዋል አሁን መሳቸው ጋር በተያዘ ከአምባሳደር ፈቃዱ በየነ ጋር በጀርመን የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ልዩ መልክተኛ ጋርም ተወያይተዋል ብፁ አባታችን ብፁ አቡን አብርሃም የንበረ ፓትሪያሪክ ጠቅላይ ስራ አስኪያጅ ና የባህርዳ ገረ ስከሊ ቀባጳስ እንግዲህ በትናንትና ሁለት ነው በጀርመን ዋና ከተማ በልኝ በሚገኙ የኢትዮጵያ ኤምባሲ ተገኝተው አምባሳደር ፈቃዱ በየነ በጀርመን የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደርና ልዩ መልክተኛ ጋርም ተወያይተዋል በውይይቱ ወቅትም ብፁዋ ቡነ ዲዮስናሲዮስ የጀርመንና አካባቢው እና እንዲሁም የምስራቅ ጎጃ ማህገረ ሱከ ጨምሮ የኤምባሲው የስራ ኃላፊዎችም ተገኝተው ጥሩ ውይይት አድርገዋል ነው የተባለው ዛሄር መስገን እንግዲህ እዛ ስላሉት ኦርቶዶክሳውያን ጉዳይም ተወያይተው እንደሚሆኑ ተስፋ እናደርጋለን ይህን ይህን ስናይ ነው ደስ የሚለንን ብዙ አባታችን ቡራ ህይወት ድረሰንን ማንም ምንም ሊል ይችላል ሶ ስራውን ጠንክረው ይስሩ ነው የምንለው ሌላው መረጃ እንለፍ ስለ ወንድማችን ዳዊት ጥሩ ነገር ሰምተናል እግዚአሔር መስገን ቴዲ ዘቅድስ ያጋራን መረጃ አለ ሁሉም የኛው አካል ከእውነት በተቃራኒ መቆሙን በወንድሜ በዳዊት ስራየው ቀን አልፎ ቀን ያናግራል ለማንኛውም ወንድማችን ዳዊት በጥቂት ቀናት ውስጥ ይፈታል ምስጋና እንግዲህ ለማምጠንም ተግባብተንም ቢሆን ጀሮ ለሰጡን የህግ አካላት ይሁንና ወንድማችን ዳዊት እንደሚፈታ ሰምተናል ብሏል ጥሩ ነገር ነው እግዚአብሔር መስገን አሁንም ፍትህ እንላለን ይፈታል ስላሉ ደስ ብሎ አሁንም ግን ተጽዕኖዋችንን ስራችንን መቀጠል መቻል አለብን ከኛ ውስጥ ያሉ ሰዎች ግን አሁንም እንዳልተባበሯቸውን እየተናገሩ ነው ወንድማችን ቴዲና ነገር ግን የህግ አካላት ይፈታል ብለው ቃል ገብተውልናል ነው የሚሉት እዚሔር መስገን ተፈቶ ለማየት ያብቃነ ነው ብለው የመጨረሻው መረጃ ስለ አብዱልከድር ስለሚባል ወንድማችን በቤተ ክርስቲያን ቅዱስ ሚካኤል ስላረገለ ድንቅ ነገር እናገራለሁኝ ያንተ ናገር ጨርሳለሁ እንዲህ ይላል በቃሬዛ ሁኖ ለቅዱስ ሚካኤል ህመሙን ጭንቀቱን ነግሮት ተስሎ ነበረ ኖ ሰመረለት ይላል ኤፍሬም ተስፋ ነው መረጃውን አብዱል አብዱልከድር ይባላል በፊት የደቡብ ክልል እውቅና እና ዝነኛ የቦክስ ስፖርት ሻምፒዮን ነው አሁን ደግሞ አሰልጣኝ ሆኗል ይሄ ሰው ታዲያ የወንድማችን ባለሙ የህክምና ጥበብ ሊፈወስ ስላልቻለ በሽታ ታሙ ተብዙ ሐኪም ቤተንከራተተ ግን ሊድን አልቻለም መጨረሻ ላይ ተስፋ ቆረጠ በአካባቢው ወደሚገኘው በወላይ ታጥቢያ ወደ ቅዱስ ሚካኤል ጸበል በቃሬዛ እንዲውሰዱኝ እና ወደዛ ቀና አስቀድሞ ለቅዱስ ሚካኤል የልቡን ጭንቀት ነግሮት ስለቱን ተሳለ አልቅሶ ለቅዱስ ሚካኤል አንተ ታቃለሁ ብሎ ተሳለ እግዚአብሔር ለቅዱሳን መላእክት የሰጣቸውን ጸጋ ድንቅ ነውና እንሆ ድኖ ተፈውሶ ባለም አድንም ተብሎ የተባለው ነው እንግዲህ አብዱልከሪም ባለም አድንም ተብሎ ነበር ተመልከቶ እንግዲህ ባለም አድንም ተብሎ የተጣለ ሰው ነው ነገር ግን ተፈውሶ ስለቱን ሊያስገባ ሁን የሚካኤል መጣ እግዚአብሔር መስገብ ሆነ ምን እከፍለዋለሁ ብሎ ነጠላውን ሁሉ መስቀለኛ ጣፍተው የሚገርማቸው ለብሶ የወርቅ ጠላ ሁሉ ይዞ የመጣው ማለት ነው ምክንያቱም እዚህ በላይ ደስታ የለማ በነፃ ከሆነ ፈውሶ ሄደው መልከቱ አለማዊ ሆስፒታል ላይ ያላወጣው ወጪ የለም ያልዞረበት የለም ብራውቶ ብሩን ጭርስ አድርጎ እንኳ አልዳረም ተስፋ ቆርጦ ነበር ቅዱስ ሚካኤል ግን አምስት ሳንቲም ሳያስከፍል ነው ይህን ሰው የፈወሰው ማለት ነው ተመልከቱ እምነቱ ብቻ እንደ ሰው እምነት ብቻ አድንሃል ተብሎ ወደ እንግዲህ አብዱልከሪም እንደምታስታውስ የሙስሊም ስም ነው ሙስሊም ነው ስለዚህ አምኖ ግን ሂዶ አንተ ታድነኛለሁ ብሎ ተማጸ ቅዱስ ሚካኤል የምናለው እምነት አድኖ ሃል ሄድ ነው ይሄ ሰውም ወረታውን አልረሳም ተመልሶ መጣ ያከበረኝን የአዲህነኝን ሚካኤል በለቱ ለታ ከብረዋለሁኝ ስለቴን አስገባለሁ ከበክበዋለሁ ብሎ መጣ እውነታ ሄ ነው ቤተክርስቲያን በቀን ለሚቀርቡ ወደ ቤተክርስቲያን ህልቡ ለሚቀር የሚደረገው ነው ነው ስለም ተከታቱ ያመሰግናለሁ መረጃ ይመስል ነበር ሰዓታት በኋላ አዳዲስ መረጃ ይሸመልሳለሁ ስባት እግዚአብሔር ወደ ላትንግ ወደ መስቀሉ ክቡር ሁላችሁ ወዳችኋለሁ እዚህ ላይ ይቆየ ነው